የዛሬ ተረናችሁ ለ ዋናው ያው የዚህ ማህበር እንደ መግለጫ ለመስጠት ነው። በወቅታው ጉዳይ ምንድነው ባሁኑ በሀገራችን ሀዋዊ የተገኘ የሰላም ለመግለጽ እንመኩራለን። እንደምታወቀው ያው ባሁኑ ሰዓት በሀገራችን የተፈጠረው ሁለት አመት ሶስት አመት አለመረጋጋት ለከፋ ችግርና ለከፋ እንግልት ነው የተፈጠረው። በዚህ ደግሞ ብዙ ደም ፈሰዋል፣ ብዙ ህይወት ጠፍተዋል፣ ብዙ ንብረት ወድመዋል። ስለዚህ ያው አሁን የተፈጠረ በደቡብ አፍሪካ የሰላም ስምምነት እኛ በስም ማህበራችንና በስም ኢትዮጵያ እንኳን ደስ አለን ለመላ የኢትዮጵያ ህዝብ እንዲሁም በተለይም ለትግራይ በሰቆቃ ውስጥ ለሁለት አመት የቆየ የሰላም እንኳን ደስ አለ። ምንድነው ያው የሰላም ስናስቦ ቀላል ይመስላል፣ ግን ያው የተፈጠረው የሰላም እጦት አይተነዋል። አሁንም ሲቺ ሰላም የተገኘ ሰላም በደንብ ላለማጥቀም ሰዎች ብዙ ችግር እየፈጠሩብን ያለው በተለይም በውጭ የሚኖሩ ወንድሞቻችን ዲያስፖራ የሰላም ለመደናቀፍ ብዙ እየጠሩ ነው ያለው። ይህንን መሆን የለበትም። ስለዚህ ያ የተገኘ ሰላም የትጥቅ መፍታት የተገኘ ሰላም እኛ ሁላችን በተለይም የሃይማኖት ተቋማት፣ የፖለቲካ ድርጅቶች፣ የሲቪክ ማህበሮች፣ ሁሉም የወጣቶች ያ የሰላም ሁላችን እጅ ለእጅ ተያይዘን ያ ሰላም ተጠቅመን ህዝቡ ካለው አዘቅ መውጣት ልንችል እንፈልጋለን። በተጨማሪም የዚህ የሲቪክ ማህበር ዋና ዓላማው ለዛ ነው። ምክንያቱም የዚህ ሲቪክ ማህበር ከፖለቲካ፣ ከዘር፣ ከቋንቋ የተለየ ነው። ራሱ የቻለ ሲቪክ ማህበር ነው። ይህ ደግሞ ለትርፍ የተቋቋመ ሳይሆን ለህዝብ ለማገልገል በኢኮኖሚያዊ፣ በማህበራዊ፣ በፖለቲካዊ ህዝቡ ለማገልገል ከመንግስታዊ አካላትና የመንግስታዊ አካላት የሆኑ እጅ ለእጅ ተያይዞ ለስራ ቆርጦ የተነሳ ነውና ሁሉም ኢትዮጵያዊ፣ ትውልድ ኢትዮጵያዊ በውጭም ያለም በውስጥም ያለም በተለይም የተጋሩ ዲያስፖራ ወንድሞቻችን ለትግራይ ህዝብ ምን እንደሚመስል ስለሚታወቅ ያ ሁሉ በቻለው ሁሉም እዚህ እጁ ሰጥተው በቻለው ሁሉም ማገዝ ጥሪያችን እናቀርባለን። የነበረን ያው ሰላም ካለ ያም ሁሉም ነገር እንደሌለ ያም ይታወቃል። ሰላም ካለ ሀሳብን በነጻነት ማሰብ አንችልም። ለዜጎቻችን የሚጠቅም ሀሳብ ማሰብም አንችልም። ሰላም ከሌለ ያው ስለ ዲሞክራሲ ማሰብ አንችልም። ስለ ነጻነት፣ ስለ ፍትህ፣ ስለ ሁሉም ነገር ማሰብ አንችልም። መታገልም አንችልም። ግዳ ለራሳችን መዳን ነው የምንራራጠው። ስለዚህ ያ ሰላም ሁላችን እንደ እንቁ መያዝ አለብን። መንግስት የሁለቱም መንግስት የቻሉት አድርገዋል። ከኛ የሚጠበቅ ደግሞ ያው ውዥንብር መፍጠር ሳይሆን ስለ ሰላሙ መስበክ መዘመር፣ በተለይም አክቲቪስቶች ለህዝቡ የሚጠቅም አጀንዳ ለህዝቡ የሚጠቅም ስለ ሰላም ማውራት ነው እንጂ ህዝቡ የሚያናውጥ እንትን የለንም፣ ማድረግ የለብንም። ስለዚህ ያው ሁላችን ስለ ሰላም እየዘመርን እየሰራን በተግባር እናሳያለን። ማህበራችን ደግሞ በዚህ ቁርጠኛ ነው። ለትግራይ ህዝብ ምን እንደሚመስል
ባለው ሁኔታ ሁሉ ለመስራት ዝግጁ ነው በስም ማህበራችን አመሰግናለሁ እንግዲህ ፕሬዝዳንቱ አስቀድመው እንደገለጹት ሁላችንም በተለይ በተለይ የትግራይ ህዝብ በዚህ 3 አመት እየደረሰበት ችግር መከራ ሁላችንም በግልጽ እናውቃለን አሁን ግን የተፈጠረው የሰላም አጋጣሚ በመጠቀም ህዝባችን የምንከስበት ህዝባችን የምናገለግልበት ወቅት መሆን እንዳለበት እንደወጣት ይሄንን ማሰብ መቻል አለብን እንደሚታወቀው የትግራይ ህዝብ ዋጋ ከፍሏል መላው የኢትዮጵያ ህዝብም ዋጋ ከፍሏል ነገር ግን ቀደም እንደተባለው አሁንም በተለያዩ ዓለም ያሉ ትግርኛ ተናጋሪዎች በፍጹም ሰላም ስምምነቱ ተቀባይነት የለውም ይላሉ ተጨማሪ ህዝብ እልቂት እንዲፈጠር ያደረጉ ነው ይሄ እኛን አይመለከተንም እንደ ማህበር በፍጹም እንቃወማለን የህዝባችን ይበቃዋል ጦርነት ህዝባችን ሞት ይበቃዋል ህዝባችን ስደት ይበቃዋል ከዚህ በኋላ የተረፈው ህዝባችን የምናገለግልበት የምንክስበት ጊዜ መፈጠር አለበት የሚል አቋም ነው ያለን ይሄንን የሁላችንም ፍላጎት እንደሆነ በደንብ እንረዳለን በተጨማሪ እንደማሳሰቢያ መስጠት ያለብን ለመላው የኢትዮጵያ ህዝብና ለመላው የዓለም ማህበረሰብ የኢትዮጵያ ህዝብ ከደረሰበት ችግርና መከራ ሰቆቃ ዳግም ግንባታ ዳግም ተሐድሶ ኢኮኖሚካሊ ሶሻሊ ፖለቲካሊ ተሐድሶ እንዲደረግ ከጎናችን እንዲሆን ህዝባችን ወደ ትክክለኛ ኑሮው እንዲመለስ የዓለም ማህበረሰብ እገዛ እንዲያደርግልን መላው የኢትዮጵያ ህዝብ የፈረሰችዋ ትግራይ ለመገንባት ሁሉም የድርሻው እንዲወጣ በእኛ በማህበራችንና በትግራይ ህዝብ ስም መጠየቅ እንፈልጋለን በተጨማሪ በመላው ዓለም የሚገኙ የግብረሰናይ ድርጅቶች ዓለም አቀፍ ድርጅቶችና አገር አቀፍ ድርጅቶች ይሄንን እንደ ፕሮግራም ይዘው ክልላችን አስፈላጊውን እገዛ እንዲያደርጉልንና ህዝባችን የስለን ቦና ግንባታ እንዲሰጠው እንዲያግዙን በድጋሜ በማህበራችን ስም እናሳስባለን በተጨማሪ የምናልባትም ብዙ ሚዲያዎች ከዚህ በፊትም ማህበሩ እንዲጠነክር ህዝብ ሄዶ እንዲያገለግል ያገዙን እንዳሉ እናቃለን ይሄ ማህበር ከፖለቲካ ነጻ የሆነ ነው ሁላችንም የፖለቲካ ስራችንን ትተን ህዝባችንን ለማገልገል ነው እዚህ የመጣ ነው ከብሔር ነጻ ነው ማንንም ብሔር መጥቶ መደራጀት ይችላል እኛ ጋር በነገራችን ማህበራችን ክልላዊ አይደለም አገር አቀፍ ነው ብዙ ስራዎች የምንሰራው በአገር ደረጃ እንደሆነ አውቀን ሁላችንም ራሳችን እንድናዘጋጅ ህዝባችን ዳግም ከኢትዮጵያ ህዝብ ጋር እንደፈለግን የምንኖርበት የምንሰራበት የምናፈራበት ጊዜ እንዲሆን የበኩላችንን ድርሻ እንድንወጣ ማሳሰብ እንፈልጋለን በተረፈው የምናልባት ጊዜ ካለን ስልጣናው መውሰድ የምንችል ከሆነ የሚዲያ ሰዎች ካገዛችሁን ካልሆነ ግን በጣም ስለመጣችሁ እኛ በበኩላችን እናመሰግናለን ተጨማሪ ሐሳብ ካለ ፕሬዝዳንቱ ይሰጣሉ በትግርኛ ቋንቋ እሳቸው ይሰጣሉ ማይበሩ በዚህ ዝግጅት ላይ በአሁን ያለው ወቅታዊ ጉዳይ ከመንግስት ጎን ሆኖ የግል ድርጅቶች ሆኖ ያለው የፈረሰ ትምህርት ቤትም የፈረሰ ጤና ጣቢያም የፈረሰ ሁሉም ነገር የዋደመ ከመንግስት ሆኖ እንዲገነባ ነው በተለይም በስነ ልቦና ህዝቡ ቆስ ውስጥ ነው ያለው በተለይም ማለት ነው ስለዚህ ህዝቡ የዚህ ማህበር ዋና አለማው ህዝቡ ከስነ ልቦና ሰቆቃው እንዲወጣ እንዴት እንዲወጣ ያው በአሰልጣኞችም አሉን ያው የተማረ ወጣትም አለን ስለዚህ ያው ዋና አለማችን የትግራይ የደረሰው ጉዳት በተለይም በስነልቡና መጀመሪያ ማከም ስለዚህ ያው ዋና አለማው ማከም ነው ስነልቡና ማከም ነው ከዛ ደግሞ ያለው በጦርነቱ የደረሳቸው አካል ጉዳተኞች ይኖራሉ ሌላም ይኖራሉ የመዳኒት እጦትም ይኖራል የተለያዩ ሁማኒታሪያን ነው የሆኑ ነገራት እነዚህ ሁሉ የማድረስ ከመመለከተው አካል ሆኖ የማህበር ዝግጁ ነው በጣም ነመስግን ቋዳህን መጻፉም ስም የተጋሩና ታድሶ
إثيوبيا نكال إثيوبيا مهر ياو لما عندي لتصوعنا يتعيو نجي نسلمنا تهدسو مهر لتصوعته تعيو عاوزي وقت هو قداي زعازي سلام تلانش سلام تروح يقول له أن إحنا ون أقوامنا المغلاطي تعيو أقوامنا دسيلنا له السلام زي دسيلنا له سلزي قا نخلو إثيوبيا ونا نخلو تغراوي نزوزني هو كوزن نورنا نهر بعد نيسلست عمت بتعمي سقوق أو لخنا هزي كم فنقل كهوت مسان كدخنت وتيو ليش تنتجنيني همو زوزني تجنيني سلام تجمير الله خزي يا سن حساوي ترخي تجمير الله كاو نمن تاير ناتجواراوي ناتجواراوي خنات تخننا دمو يا ناتنا نخلنا الجم والثاني تأيو لمثال إيه تخصو أقوم سمع منت أطويل الله بدحرية خطايد لي نقول بدحرية طيب برين واشينج عدكي عدكي من رجاف تعدكي من رجاف أوزي ونجم برلاتي مسافات الله لك تعتا تجري خم خلنا كل لا تجري بوليسي ناي بوليسي هون فلي حالي هون من الشيء هون خلوا هما خلنا كل لا تعتقي زين عدكو فتح لا ولا نحن نو وجنبر نفتر خينا جيجا السلام خمسة سنين خلي تندول يا سلام خمسة سنين خلي سلزي خلنا ما لتي عاوز السلام زي نلعل لو تخن مت تخينا تو تجنين يا سلام تخلين يا خوينو عهزي كنشرفه تخينا ناي خلنا أستوات أكل اللو في اللاي أم تعن تقولنا ناي حيوانات تقوامات صرحن كسر حلو كاو خزي مالتي ناي بوليتيكاوي درجتات سيفيك محاورات وطات محاور منوسة محاور دكان استي محاور بوملو مزيقو عاوز السلام كسمر كخل الله تليلي تدوق تقداتي أنحنا هنا دياسبورا أغني القدا عاوزي لولو أبتقرأي لولو هزيق القدا لولو نوري اللنا هنا كنبري خالة وحات مشيت لا تفنى غلي تمرتيها تعاتيهم تعنات أغيتها تعاتيهم سلزي نزوزني يخلو فتصم زلاقي سلام لك متس ناي خلنا أستوات أدلي سلام تاليو خلنا جر كل اللي خل أنا بنت أنك حسب تقولينك سلام كل اللي خل تقوليني سلام سلا ديمقراسي سلا ناتنا سلا فتحي كك على استغينا مجمرة سلام كلينني سلام دحرلي له أنا وزي أكو في لون مساهم خلنا جاكر سلالي خل ناي سلام واجو لعلي مالت زي بكالات تجليت الودع هون سلزي تافتو ناي وكباتات ناي وجمبرات للو ع في اللاي تافتو دياسبورا للو حواتنا توزيلو لتس أجم أي فلتوه بكاسم للعي سانو تستي سانو يمهر له يوم يسرح له يوم كل نجار يخون له يوم عاوزين له زوجين منو عينة مسكرة اللي يعني إحنا عاوزين لنا كلنا مالتي سلزي زوجني هو تنكواكي من حزننا تجبراوي كنجواره أو قني منجستي تطوخن لنا أو قن هزي تطوخن لنا لذي توانا لما عندي زوجني وعنا مالتي كاو نيجي محبر على ماون سوي نيجي محبر لك عكفتو ناي مدرك مككر كومشن لينا أسا الجمل له سريحنا له مالتي سلزي تاي زوزني وسيفيك محور عالمون نولك ترفيه خوني تواقعين نمتاي ماي نهزوي في اللايب بوليتيكا بإيكونومي بمحوراوي أبهزي وريدو كسرحنا لقوة قومنا يو نسرحونينا فلو قرطانيا يو نزوزني لمسرح قرطانيا محور يلولو لذي بسم زوجني بسم سلام لهزونا نهوك أن إحنا بقى خيا أخلك كان والله مالت سنايو على خالي على ماله تزوجن على مو حنتيا كحرس جبر حرسوك نبر تمهري تمهرو ممهر أمهرو حاكم حاكمو كنبري لنبي سلام يلرليو نبي زيناي ترفع ما politicians تات لا هونا ناي دياسبورا في لاي اكتيفيست
كوزنيو كعجسنا يخلمو خلو هزوي تبياوي في لاي تجراواي أوشت يخون أوش أوشت عدي يخون أو دجلو الله أو زمحرزي يتجاري سلامنا تحدس عسلو كنو جورو القبر نخلو تحققنا إدلي تدح عزنا سلا سلام كنا ترفع لنا كنا سرح لنا نات أوعتنا نغرب أما سجنال سلام عندي كويهنا زاري بمن قدين دمت أهنا يا سلالوت يا سلام قديوش باتك علي زاري ثنا سوتنا صابوتشنا على ما من الدهون استي بمجمع رشدان. شيء يعني أو سمي أو تكلاب زكاي بالله يا وزي تجنيوت ب إثيوبيا سلام سوسيتي مهابر لا يتسات بيونون يمتاوتنا. كاتو مي سلام سينا ساب ونجنو ناني نمو بتما مسكنا لون أنت قهلي تاميرا لا يكربي إننا ساب يا سلامون يتا نمنا كره. نمشالي بتوم رسيلنا. ملكام عون يتسرر ويعلوت بسلام زوري عليه يتوب يوسط يتفتر ويعلوت عون كذي كدم تفتر ويعلوت نمنا كروتشنا كشوالنا عون بالله يسلام قد عليه من يتسرعنا عون بالله بت يا بالنا تبوط عليه مالتنا. أشي أو بمجمع رجزي أو عند قراشن قت ماتينا برو عرمقا ويمدو ما قت ماتينا برو نيرم مفاسس تورنت. ماكتمي أهوني مثلاً، بتلاقي بدو أفريقيا بتلاقي رجوي سلام دردر بفيدرال منجستنا بهوات لاي لاجراتشين بتعمل كام عندن دمتانو لتجوارا وينتردمو يا ولاتشنم إثيوبيا ميان مسرات هالبين مارسنا كوتشن كوستمي علىنا مارسنا، قدي هنن تلات قفوا قدي أجراتشين وده سلام مت وتعبتنا وده ترو درج عندو تير يا ولاتشنا ماستواتو كفتني عندون. أنا اليوم ياو في درشين مارسنو بسيفيل سوسيتي مهابروستن ينالوت سلزي عند إثيوبيا عندهم تاو من دون ميلون ياو سيفيل سوسيتي مهابر كبوليتيك من ساي هنا قلنا مهابرسه ببيهر بزر مام سايلي لو لو مارسنو عند إثيوبيا وناتو بمسؤول كبرت رجالي فتنو لما درس ما يتوقع قامنونا بتجريلي مالوسو جنبات علي إن سلامي متوا بإثيوبيا رجال من جمارين زي بتأمدس يميلنا بإثيوبيا وست كلهم سيمنيو هنا برا Kalau pulai mahu resno, bersebenarnya pulai urdu yang nampaknya mahu resno. Nah, ini betul. Amat setanya ini, nah ini negara masa kacatmu, kalau mesti piaya unen mahu resno. Betul. Kalau ustaz lembikkan nampak, unda jangan ramu. Unda mahu isna itu pula, bezut rata cuma sena nampak. Untuk sumber masyarakat yang bezut cuma mahu resno. أو أزيو سيفي سوسيتي لي يسرّاچو بالله وجود لي من عائلة يا ما برسب أنتو تشن تاك عفيت يا درجال نك مكلا كام جون نديوم دمو كمان قستم جون ما براوي تصادفون بتجري وسط المصادف يالله النوارا ويني تستي باجرو كذا زل. ماشي أوني هنا سوسيتي تمسرتو أو زيادة سوا وسطهم مالتنا ناقن. عندنا جركوش هلم يكتتنا ومارسنا هلم يكتت سيبال من مارسنا بهير زر منام سايو يسولي جوش بومولو مارسنا عندنا سو بملكات عند إثيوبيا تشن بقعد موجش كرلا إلى هلم دراشنا أون يتكيد بالو يا سلام هنيتا هلم تساتا فينا مارسنا نشلال هلم إثيوبيا يتو تاتانو تساتا فينا تو مارسنا يهندن دمو كوستم كوتشم يالو Ini lidah kufu yang miculu mahabaratum, ya orang kesekasih tejamuruan Malaysia. Ini orang kesekasih yang mana, boleh cumi alu, ya diaspora, turla jucuno, zius cumi alu, integrai turla jucum, ya maram, ya orang memihulu, leher saya leh Malaysia, lazi turu cakbaran di satu funa, bazi huni thala Malaysia, integrai ust pakat amu cikir lay, bicara saya, pak Afar, pak Maram, bersusun, kelulu cawasan lay tefatrai namparun. Mahabur sewa ikos, lama fitar malasno, civil mahaburatun dingkasa kasu. Laziromo wanau, mendono zikijiti yara regniala no. Hulum, engkau sekasi ucacin. Lassalam mazamar mazamar. Salam kazamar no. Bohala, mafitiom mendono. Kassalam naga nyuti kamiji katurnut mikai nagarilam. Lazim mahabur sewa, yenu yesuna lupona udkatim selagatamo. Teraga kami turunatim basamin bokul, baafarim, ba tigray malasno. Betalai tigray ust, lahulatam tatiakil. كلهم نجرب أصلنا برا، يهند مايند سيت لما ترك، برينوش لما ترك، ناس تساسون لما كيرن، تمر مارسنا، سلام مني هالتا كامين دوانا بسيفيل سوسايتي مهابروست، ناس أبوهنا مارسنا كبوليتيكا قبل تجينات بوتا أقايا، عندي كنا وانا، بيجافن دنا دركنا يوتو متمرتي وتوتشينو رالو، مسألة الما توتشالو إنفراكتور جورج، بمنجستر جايتي أزوم بيون، منجستير أساس تواصل بينارو، إني عند سوسايتي مهابرجن. Bukan sosial itu, cuma tergerak ia dalam bulan nasibalan. Selagi kasai kapal, ya kasar rumah, ya turun itu dalam takiunu. Bukan dalam fasa sebab, bukan masuk atas
ብዙ ነገሮች ያሉበት ነውና ማህበረሰቡ ያው ከዚህ እንድምታ እንዲወጣና በፍቅር አሸናፊ እንዲሆንና ኢትዮጵያውነቱ ይዞ እንዲዘልቅና በዚህ በተከሰተው የሰላም ሁኔታ አንቀፋቶች ለሚሆኑ ነገሮች ደግሞ ህዝቡ በራሱ ማለት ነው እንዲሳተፍበት ለማድረግ ያው እየተሰራ ነው ማለት ነው። መልካም እንግዲህ ይህ የሲቪል ሶሳይቲ ብዙ ዘርፈ ብዙ ጠቀሜታ አሉትና ከዚህ በፊት ተቋቁሞ ያለ ነው ወይ አሁን ከዚህ ጊዜ ጀምሮ የተቋቋመ ነገር ነው ወይ እንደዚህ አይነትስ ማህበራት መቋቋማቸው ምን ጠቀሜታ አለው? ከዚህ ጋር ተያይዞ ደግሞ መንግስት በምን አይነት መልኩ ነው እየደገፈ ያለው? እየደገፈም ካለ ወይም ደግሞ መደገፍስ ያለበት ሁኔታ ምን ይመስላል የሚለውን እስቲ ንገረን። እሺ ሲቪል ማህበራት የሚቋቋሙት ያው መንግስት ባወጣው መሰረት ነው የሚቋቋሙት ማለት ነው። መንግስት ይቆጣጠራል ኦዲትም አለው ማለት ነው። ስለዚህ ሲቪል ማህበራት ሲቋቋሙ ግን ገለልተኝነታቸው ተረጋግጦ ነው ማለት ነው። ይሄ ማለት ምን ማለት ነው? እኛ አሁን የኛ ሲቪል ማህበር ሲቋቋም ማለት ነው ብርኩታ ነው የሚባለው የኛ ማህበር ማለት ነው። እዚህ ነው የተመሰረተው ያው አንድ አመቱ ሞልቶታል ማለት ነው። ይሄንን ነገር እንደሚያጋጥመው ቀን ወደ ትግራይ ስንሄድ ማለት ነው ምንድን ነው ይዘን መሄድ የሚገባን ነገር? ስለዚህ ዝም ብለን እጃችን አጣጥፈን ቁጭ ማለት ያለብን። ስለዚህ ሲቪል ማህበር እናቋቁም ብለን እዚህ አዲስ አበባ ተቋቋመ ማለት ነው። ስለዚህ በዚያ መልኩ ማለት ነው ይሄ ሲቪል ማህበር ከመንግስት ጋር ያለው ግንኙነት ምንድነው? ነፃ ፍትሃዊ በሆነ መንገድ ማለት ነው ከሁሉም ነገር ከወንጀል ከስርቆት ላይ ነፃ ሆኖ ለህዝብና ለህዝብ ብቻ የቆመ ሆኖ በመመሪያው ደረጃ እንድንሰራና ለዛ ማህበረሰብ ደግሞ ጠቀሜታ እንድናደርግ ማለት ነው። ይሄ ስል ግን በትግራይ ብቻ ሳይሆን በኢትዮጵያውነት ነው የተቋቋመው ማለት ነው። ኢትዮጵያውነት አዘል ያለው ነው። በማንኛውም ማህበረሰብ ይህንን ችግር በሚያጋጥም ማለት ነው ለምሳሌ የዘር ተኮር ጥቃት ሊሆን ይችላል፣ በብሔር ጥቃት ሊሆን ይችላል፣ በተለያዩ በማህበረሰብ በህፃናት በአረጋውያን ሊሆን ይችላል፣ በአቅመ ደካሞች ሊሆን ይችላል። ስለዚህ በቃ ሰው በመሆኑ ብቻ ይህንን በመንግስት ደረጃ ታውቆ ሌሎች ማህበረት ከሌሎች ሶሳይቲ ማህበር ያለን ግንኙነት ደግሞ ያው ተሰስራችን ጥሩ ነው ማለት ነው። እስካሁን ድረስ በመናደርገው ማለት ነው እንድምታም ያው سنሰራበትም ቆይተናል። ለምሳሌ አብዛኛው ጊዜ ሃይቅ ላይ ተፈናቅለው የነበሩትን እንደገና ደግሞ ከተለያዩ ተፈናቅለው የመጡትን ባቅማችን ያን ነገር ህብረተሰብ በስር ቤት ላይ ታስረው የነበሩትን በመጠየቅ አንዳንድ የተቸገሩ እዚህ አዲስ አበባም ወድቀው የነበሩ ሰዎችን በማገዝ ልብስም በመልበስ ምናምን ይሄንን ስራ ብሔር ተኮር ምናምን ሳይሆን ኢትዮጵያዊነትን አዘጋለው ማለት ነው። በሰውነት ብቻ ነው የሚሰራው እና በዚህ መልኩ እየተሳተፍት መጥተናል። አሁን ደግሞ ይህንን መንግስት ያውቃል። ስለዚህ ሰፋ ባለ መልኩ ማለት ነው ያው ባለሀብቶችም በመጠየቅ ማለት ነው ትብብራቸው እንዲያጠናክሩ ይህንን ነገር አብረህ መኖር ነው እና ስለዚህ እያንዳንዱ ማለት ነው እግዚአብሔር ከሰጡ ሀብት ሁሉም ነገር ማለት ነው ትቶ ለህዝቡ ያው አራያ እንዲሆንና እንደዚህ እንዲዋጣ እየሰራን ነው ማለት ነው። ስለዚህ ከሁሉም ማህበራዊ ሶሳይቲ የተጠናከረ ነው ማለት ነው። ስለዚህ በዚህ መልኩ ነው በብዙ የሲቪል ማህበራት ውስጥ ያው እንገናኛለን አንዳንድ ጊዜ ማለት ነው። ስለዚህ ያ የበረሰው ብርሰት በሙሉ ያው እንዲካስ መንግስትም ያው ከጎናችን እንደሚቆም እናውቃለን። እኛ ብቻ ሳይሆን ከውጭም ከውስጥም ያለው ሁሉ ያው እንደምታውቂው ነው ከጦርነት በኋላ ብዙ ነገሮች እንደሚከሰቱ ያስታውቃል ማለት ነው። ስለዚህ እኛም አንድ ድርሻ አካል ሆነን ማለት ነው አንዲት ግራም ያክል አስተዋጽኦ እያደረግን ያው ሰፋ ባለ መልኩ ደግሞ እንሰራበታለን ብለን እናምናለን። አዎ በጣም ጥሩ ነው ሐሳቡ ማህበሩ የተቋቋመበት ሐሳብ። ነገር ግን አሁን ላይ ያለበት ትግራይ ውስጥ ያለው ሁኔታ እናንተ በቅርበት የረዳችሁም ወይም ደግሞ መርዳትም ባለባችሁ መጠን የምታቁት ነገር አለና ምን አይነት ሁኔታ ላይ ነው የትግራይ ማህበረሰብ አሁን የሚገኘው? እና ቀደም እንደገለጽከው ደግሞ ለትግራይ ብቻ ሳይሆን ሌሎች የተጎዱ አካላትም በአማራም በአፋርም ክልል የተጎዱ አካላትም በአጠቃላይ ነው የምንረዳው ብላችኋልና በምን መልኩ ነው ይረዳቻሉ ያላችሁበት ሁኔታ ሳይሆን ምን ላይ ደርሳችኋል የሚለውን እስቲ። እሺ ማህበሩ ከተመሰረተ አጭር ጊዜ ነው ማጋጣሚው ነው። ማህበሩ ብዙ ያው ብዙ ሰርቷል ባይባልም ካለው ስታተስ አቋያ ማለት ነው የፖለቲካው ደውም እንደምታቂው ነው ተጽኖም ነበር። መንግስትም ያው እንደምታቂው ፋታተው ስለነበረ ያው ወደ ሀገራዊ ስለነበረ አሁን ግን ያንን ነገር ሰላም እስከመጣ ድረስ ያው እንደ አዲስ ሞቢላይዝድ አድርገን ማለት ነው እንደገና ደግሞ ያው ሰርተን ለማሳያት ነው። ከዚህ በፊት ስንረሰራቸው የነበሩ ስራዎች ያው በጥቂቱ ትንሹ ማለት ነው አጋጣሚ ሆኖ በጦርነቱ ምክንያት ተፈናቅሎ የመጡ ሰዎች ነበሩ ማለት ነው። ከሰሜናዊ ማለት ነው ራያ ቆቦ፣ ራያ ካላማጣ ከሁሉ ማለት ነው። ስለዚህ ከራያ በሙሉ የመጡ ነበር የትግራይም የአማራም ተወላጅ ያው ያሞን ያው ሰው ነው የሚመጣው ማለት ነው። ማንነት እንዳለ ሆኖ ማለት ነው
ኢትዮጵያውነት መዘንጋት የለበት ነገር ማለት ነው። ስለዚህ ማህበራችን በዛ መልኩ ነው። አሁን ግን ምንድነው ምንሰራው የምንለው ግን አጋጣሚው ነው ይሄን እድል ተፈጥሯል የሰላም ሁኔታው ማለት ነው። አሁን መሬት ላይ ከረገጠና በትክክል ሰላሙ እየወረደ ነው ብለን ተስፋ እናደርጋለን። ስለዚህ እንግዲህ ያው የቁርአን መልእክተኛ ያወጣፋ ይመስላናል እንግዲህ የርግ መልእክት መጥቶልናል ለሁላችንም ኢትዮጵያውያን ማለት ነው። ኢትዮጵያን በሙሉ ተባብረን ነው እንግዲህ ምንሰራው። ስለዚህ 50 ሎሚ ላንድ ሰው ሸክሙ ነው ለ50 ሰው ደግሞ ያው ለሚታቀው ነው ማለት ነው። ቀላል ነው። ስለዚህ ሁሉም መተባበር ያስፈልጋል ማለት ነው። በዚህ ዝግጅት ምን ያደረጋችሁ ነው የሚባለው ያው ዝግጅት ያደረግን ነው ማለት ነው። አንዳንድ ነገሮች ያማከርን ነው ባለጠጋዎችም ያማከርን ነው ከተለያየ ከመንግስትም እንደዛ ሁሉም ነገሮች ማለት ነው። ይሄን ነገር ይዘን ያው በስፋት ለመስራት ማለት ነው እንሄዳለን ማለት ነው። ሌሎችም ያው የሲቪል ሶሳይቲ ማህበራት ለትግራይ ለመሄድ ዝግጁ ናቸው። ብዙ ዝግጅትነት እየተደረገ ነው ማለት ነው። ይሄ ማለት ምን ማለት ነው? ሁሉ ማለት ነው እዛም እንደተፈጠረ ስለሚያቅ ማለት ነው። ኢትዮጵያዊነታችን ያው ህብረ ብሔራዊነታችን ነው መገለጫችን ነው ማለት ነው። የተለያየ ቋንቋ ብቻ ነው እንጂ ሚለያየን ባህላችን አመጋገባችን ሁሉ ነገር አንድ ነው ማለት ነው። ስለዚህ የፖለቲካ እንድምታ ወይም ደግሞ ጤነኛ የፖለቲካ እንድምታ ስለሌለ እዚህ ሀገር ነው እንጂ ሁሉም ያው እንደምታቂው ነው ኢትዮጵያዊ በከለሩም በሁሉም ነገር ለተለያየው ማትችል ነውና ስለዚህ ሁላችንም ተባብረን ይሄን ለመስራት ማለት ሲቪል ሶሳይቲ ያስፈልጋል። ሲቪል ሶሳይቲ ሲባል ግን ከሙስና ከስርቆት ከሁሉም ነፃ ሆኖ ማንኛውም ነገር ማለት ነው ልብህን ያሰበውን ነገር ለመስራት ነው ሲቪል ሶሳይቲ። ስለዚህ በማህበረሰብ አገልግሎት፣ በጤና አገልግሎት፣ በህፃናት አገልግሎት፣ በአረጋውያን አገልግሎት፣ በደካሞች ላይ፣ በተለያየ በተጎዱ ላይ ማለት ነው የልብ ስብራት ያላቸው ብዙ ነገሮች። ስለዚህ ይሄን ነገር ለማድረግ ደግሞ ዝግጁ ነን ማለት ነው። መልካም ጊዜን ሰውተክ ለጠቃለ መጠይቅ ስለተባበርከን ከልብ እናመሰግናለን። አመሰግናለሁ ያው እዚህ ጠርታችሁ ማለት ነው አክብራችሁ ማለት ነው ይሄንን ነገር የሐሳቤን ወይም ደግሞ የውስጤን ያለውን ሐሳብ በጥቂቱ ለማግለጥ ይሄንን እድል ስላገኘሁኝ እኔ ደግሞ ያው በጣም አርጌ አመሰግናችኋለሁ ማለት ነው።